ላሊበላ የሚገኝ ሮሃ ሆቴል ይባላል። ጁንታው የሰባበረውን ያወደሙ መቼም ከጁንታ ጥሩ ነገር አንጠብቅም። ቅርስ ታሪክን የሚያወሳ ቅርስን የሚያሳይ ይህን የመሰለ ሙዚየም ቤት እንዲያርገውት እያያችሁት ነው። አንክተውት አውድመውት ሄደዋል። ቴሌቪዥኑን አልጋውን ዘርፈው ፍራሹን ዘርፈው ማንኪያውን ዘርፈው ስኒውን ዘርፈው አንድ ሳይቀር አውጥተው ወስደዋል። የሸጡትን ሽጠዋል። የእነሱ መሳይ ጁንታ መዚህ ሀገር ያለው ተቀብሎ አሁን የገዛውን መልስ ተብሎ በመመለስ ላይ የተወሰነ ቃ ይገኛል። እንደዚህ እያደረግን እየሰራን ነው። ሆቴል ጁንታው እንደመጣ የመጀመሪያ ያወደመውና ንብረት ያሸሸ የሰረቀ ይህንን ቤት ነው። አሁን ግን ይህን የመሳሰለ ሙዚየም ይህን የመሰለ አንድ ሰነድ እንኳ የለም። ይሄ የገንዘብና የአንዳንድ ሰነዶች ማስቀመጫ ካዝና ነበረ። አይታ እንዴት አድርገው እንደሰበሩት ይውልህ። ይህንን ይመስላል የሀገሩ ሰው ምድረ ከሃዲ አብሮ የበላ አብሮ የሰረቀ ሌባ አለ።